ሰላም ጤና ይስጥልኝ ውድ የፈታ ዴይሊ ተከታታዮቻችን። ይህ የዕለተ ረቡዕ ምሽት ጥንቅራችን ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጠየቅን ወደ ዝርዝር የዕለቱ መረጃዎቻችን ከማለፋችን በፊት በቅድሚያ ዋና ዋና የጥንቅሮቻችንን መረጃዎችን ጠቁማችሁ፣ የአማራ ክልል ምክር ቤት መደበኛ ጉባኤውን ማካሄድ በጀመረበት በዛሬው ዕለት ከክልሉ ሰላም ጋር በተያያዘ ለርዕሰ መስተዳደሩ ዶክተር ይልቃል ከፋለ ፈታኝ የሆኑ ጥያቄዎች ቀርበውላቸዋል። ከተለመደው አካሄድ ወጣ ብለው ነገሮችን ቃኘት አድርጎ ይመልከቱም ተብለዋል። እኛም መረጃውን ይዘነዋል። በሽብር ወንጀል የተከሰሱት እነ መስከረም አበራ በዛሬው ዕለት የዋስትና ጥያቄያቸውን የተመለከተው ፍርድ ቤት የዋስትና ጥያቄያቸውን ውድቅ አድርጓል። እኛም የችሎቱን አጠቃላይ ሁኔታ በተመለከተ የያዝነው ዘርዘር ያለ መረጃ አለ፣ ወደ እናንተ እናደርሳለን። የአማራ ክልል ከተሞች ከጸጥታ ጋር በተያያዘ በነዋሪዎች እንቅስቃሴ ላይ ገደብ መጣል ግድ ብሏቸዋል። የመኖር ዋስትና ጥያቄ ውስጥ የገቡት የሸዋሮቢት የመንግስት የስራ ኃላፊዎችም የስራ መልቀቂያ እያስገቡ መሆኑ ታውቋል። በዛሬው ዕለት ከዚሁ ጋር በተያያዘ የደረሰንን መረጃ ለማድረስ በጥንቅራችን አካተነዋል። ከኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢነት ኃላፊነታቸው በቃኝ በማለት ኃላፊነታቸውን ለማስረከብ ጥያቄ ያቀረቡት ወይዘሪት ብርቱካን ሚደቅሳ መንግስት በኃላፊነታቸው ቢቀጥሉ እንደሚፈልግ እየገለጸ መሆኑ ታውቋል። ሰብሳቢዋ ወይዘሪት ብርቱካን ወደ ውጭ ወጥተዋል። ዝርዝር መረጃውን ወደ እናንተ ለማድረስ ይዘነዋል። በደብረ ኤልያስ ውጊያ ሸሽተው ከገዳም በመውጣት የተበተኑ መነኮሳትን ወደ ገዳሙ የመመለስ እንቅስቃሴ መጀመሩን በተመለከተም የያዝነው አንድ መረጃ አለ። በዋነኝነት የህወሓት ተዋጊዎችን ባካተተ መልኩ የቀድሞ ተዋጊ የተባሉትን የጦርነቱ ተሳታፊዎች የተሃድሶ ስልጠና ሰጥቶ ወደ ማህበረሰቡ በመመለስ ለማቋቋም የተጠየቀው የገንዘብ መጠን አስደንጋጭ ሆኗል። በመንግስትም አቅም የሚመለስ ሆኖ አልታየም። እኛም መረጃውን ወደ እናንተ ለማድረስ ይዘነዋል። ፑቲን የፊታችን ነሐሴ በሚካሄደው የብሪክስ ሀገራት መሪዎች ጉባኤ አልሳተፍም አሉ። ፑቲን ከወሳኙ ጉባኤ ራሳቸውን ያገለሉበትን ምክንያት በተመለከተ አጠር ያለ መረጃ ይዘናል። ቆይታችሁን ከእኛ ጋር አድርጉ። በቻናላችን በየዕለቱ የሚለቀቁት መረጃዎች እንዲደርሷችሁም ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አጋራችን ይሁኑ እያልን አሁን በቀጥታ ወደ ዝርዝር የጥንቅሮቻችን መረጃዎችን ውሰዳችሁ። ለዶክተር ይልቃል የቀረቡት ፈታኝ ጥያቄዎች ምክር ቤቱ አምርሯል። የአማራ ክልል ምክር ቤት አባላት የአማራ ክልል ምክር ቤት ስድስተኛ ዙር መደበኛ ጉባኤውን በዛሬው ዕለት ጀምሯል። የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በክልሉ አጠቃላይ እንቅስቃሴ ሪፖርት ካቀረቡ በኋላ ሰፊውን የውይይት ርዕስ ይዞ የታየው ወቅታዊ የክልሉ የሰላምና ጸጥታ ጉዳይ ነው። ከተወሰኑ ጊዜያት ወዲህ በአማራ ክልል የአመራሮች ግድያ፣ የተቃውሞ ሰልፎች፣ የመንገድ መዘጋቶች፣ አድማዎችና የመሳሰሉት ተቃውሞዎች እየታዩ ነው። በዚህም ምክር ቤቱ በዛሬው ዕለት በዚሁ ዙሪያ ርዕሰ መስተዳደሩን ዶክተር ይልቃል ከፋለን ከተለመደው አካሄድ ወጣ ብለው ለክልሉ ሰላም እንዲሰሩ በጥብቅ አሳስቧል። ርዕሰ መስተዳደሩ ከሪፖርታቸው በኋላ በክልሉ ሰላም ጉዳይ በርከት ያሉ ምክር ሀሳቦችና ጥያቄዎችን በተከታታይ ቀርበውላቸዋል። በዚህም የክልሉን ሰላም ለማስፈን በውይይትና በንግግር ችግሮችን መፍታት ይገባል። በክልሉ የሰላም ጉዳይ ፈታኝ ደረጃ ላይ ደርሷል። የሰላም ማስፈን የህግ የበላይነትንና የህዝብ ደህንነትን ማረጋገጥ ጉዳይ በልኩ ሊሰራበት ይገባል። በክልሉ አማራን የማይመጥን የመገዳደል ድርጊቶች እየታዩ ነው። የሰላም እጦቱ ምክንያት ተጢኖ በውይይት ሊፈታ ይገባል። ነገሮችን ዝም ብሎ ከማየት ይልቅ ምክር ቤቱ በክልሉ ለተፈጠረው የሰላም እጦት አቅጣጫዎቹን ማስቀመጥ አለበት። የክልሉ መንግስት፣ ተፎካካሪ ፓርቲዎች እንዲሁም ህዝቡን ጭምር በጋራ መወያየት ይገባዋል። አኮረፍን ከሚሉ ወንድሞቻችን ጋር በጋራ ቁጭ ብሎ መወያየት ያስፈልጋል። ሰፊ ውይይትና ንግግሮች መደረግ አለባቸው። አማራ የራሱን ችግር በራሱ መፍታት አለበት። መላ ህዝብን በማነጋገር ለሰላም ዘብ መሆን እንዲችል ማድረግም ይገባል። የክልሉ መንግስት የአማራ የዘመናት ጥያቄዎች ምላሽ እንዲያገኙ የሚያደርጋቸው ሙከራዎች እንዳሉ ሆነው ጠንከር ያለ የህዝብን መብትና ጥቅም የማስከበር ኃላፊነቱን መወጣት ይኖርበታል። ህዝብ በመንግስት ላይ፣ ህዝብ በህግ የበላይነት ላይ አመኔታው እንዳይቀንስ ጠንከር ያሉ የተጠኑ ውይይቶችና ስምምነቶች መደረግ አለባቸው። ችግሮቻችንን የምንፈታበት መንገድ ጉዳዩንና ዘመኑን በሚዋጅ መልኩ መሆን አለበት የሚሉ ፈታኝ የሆኑ ጥያቄዎች ለርዕሰ መስተዳደሩ ዶክተር ይልቃል ከፋለ ቀርበዋል። ወደ ቀጣዩ መረጃ አለፍን። ኃላፊው ራሳቸውን አጠፉ። የአማራ ክልል ከተሞች የእንቅስቃሴ ገደቦችን እየጣሉ ነው። የሸዋሮቢት አመራሮች የስራ መልቀቂያ እያስገቡ ነው። በአማራ ክልል የሸዋሮቢት ከተማ የጸጥታ ጉዳይ መፍትሄ ሊያገኝ አልቻለም። ማንነታቸው ባልታወቁ ሰዎች በተከታታይ አመራሮች የተገደሉባት ሸዋሮቢት
ከአመራሮቹ ከተማዋን ለቆ መሄድ ባሻገር አንዳንዶቹም የሥራ መልቀቂያ እያስገቡ መሆኑ ታውቋል። አሁን ባለ የጸጥታ ስጋት ምክንያትና ለቤተሰቦቻችን ዋስትና አጥተናል በሚል ሶስት አመራሮች የሥራ መልቀቂያ ያስገቡ መሆኑ ታውቋል። እነዚሁ አመራሮች በከተማዋ እየተፈጠረ ያለው ተከታታይ የጸጥታ ችግር ጫና እንዳደረገባቸውም ከስፍራ የወጣው መረጃ ያመለክታል። በአማራ ክልል የአንኮበር ወረዳ ወጣትና ስፖርት ቢሮ ኃላፊ ራሳቸውን አጥፍተዋል። አቶ ላቀው ጎሽም የተባሉት የመንግስት ኃላፊ በስራቸው ላይ የገንዘብ ጉድለት ገጥሟቸውና ከዚሁ ጋር በተያያዘ በተፈጠረባቸው ጫና ጭንቀት ውስጥ በመግባታቸው መሆኑ ታውቋል። የጎደለባቸው የገንዘብ መጠን ምን ያህል እንደሆነ ግን አልታወቀም። አቶ ላቀው ጎሽሜ ትላንት ከቀኑ 6 ሰዓት ተኩል አካባቢ የግል መኖሪያ ቤታቸውን በመዝጋት በሽጉጥ ራሳቸውን አጥፍተዋል። ይህ በእንዲህ እንዳለ ከፍተኛ ውጥረት በተከሰተበት የአማራ ክልል ሰሜን ሸዋ ዞን ከተሞች በነዋሪዎች እንቅስቃሴዎች ላይ ገደቦችን እየጣሉ ሲሆን፣ ሸዋሮቢትን ተከትላ የምንጃር ሸንኮራ ወረዳ ረርቲ ከተማ አስተዳደርም በዛሬው ዕለት የክልከላ ደንቦችን አውጥቷል። የሰላም ኮሚቴና የጸጥታ ምክር ቤት ባወጣው በዚሁ የነዋሪዎች እንቅስቃሴ ገደብና ክልከላም በከተማዋ የማንኛውም ተሽከርካሪ እንቅስቃሴዎች፣ ሆቴሎች፣ መጠጥ ቤቶች፣ አልጋ አከራዮችና ማንኛውም አገልግሎት ሰጪ ተቋማት ከምሽቱ 3 ሰዓት በኋላ ምንም አይነት መንቀሳቀስም ሆነ አገልግሎት መስጠት የማይቻል መሆኑን አስታውቋል። ከዚህም በተጨማሪ የጸጥታ ስራ ለማስከበር ስምሪት ከተሰጠው አካል ውጪ ማንኛውም አይነት የጦር መሳሪያ ይዞ መንቀሳቀስ አይቻልምም ተብሏል። ያለምንም ምክንያት ህገወጥ ተኩስ የተኮሰና ያስተኮሰ በህግ የሚጠየቅ መሆኑም በዚሁ የክልከላ አዋጅ ላይ ተመላክቷል። ነዋሪዎች ሲንቀሳቀሱ መታወቂያቸውን ይዘው እንዲንቀሳቀሱና ማንኛውም አልጋ አከራዮችና የመኖሪያ ቤት አከራዮች በሙሉ ለሚሰጡት አገልግሎት ሁሉ የተጠቃሚውን ማንነት በትክክል መለየትና ሙሉ መረጃውን መያዝ የሚጠበቅባቸው መሆኑንም ይሄው የክልከላ ገደብ አክሎ አመልክቷል። በቀጣይ መረጃችን የነ መስከረም አበራ ዋስትና ጥያቄ ውድቅ ተደረገ። በሽብር ወንጀል የተከሰሱ 4 የመገናኛ ብዙሃን ባለሙያዎችና ሌሎች 19 ተከሳሾች ያቀረቡት የዋስትና ጥያቄ በፌዴራል ከፍተኛ ፍርድ ቤት ውድቅ ተደረገ። ችሎት ለዛሬ ቀጠሮ ነበረው። ጠበቆች ባቀረቡት የተከሳሾች የዋስትና ጥያቄ ላይ ብይን ለመስጠትና ከዚህ በፊት የተሰጡ ትዕዛዞችን አፈጻጸም ለመከታተል ነበር። በዛሬው ዕለት ረቡዕ ሐምሌ 12 ቀን 2015 ዓ.ም ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የጸረ ሽብርና ሕገ መንግሥታዊ ችሎት መስከረም አበራን ጨምሮ በ4 የመገናኛ ብዙሃን ባለሙያዎችና ሌሎች 19 ተከሳሾች ያቀረቡት የዋስትና ጥያቄ ውድቅ ተደርጓል። በመዝገብ ውስጥ የተካተቱትን 4 የመገናኛ ብዙሃን ባለሙያዎች መስከረም አበራ፣ ዳዊት በጋሻው፣ ጎበዜ ሲሳይና ገነት አስማማው ናቸው። የተከሳሾችን የዋስትና መብት በተመለከተ ከ20 ቀናት በፊት በነበረ የችሎት ውሎ በተደረገ ክርክር ጠበቆች የደንበኞቻቸው የዋስትና ጉዳይ ሊታይ የሚገባው የሽብር ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅና በሕገ መንግሥቱ እንጂ በወንጀለኛ መቅጫ ሥነ ሥርዓት ሕጉ አይደለም ሲሉ መከራከራቸውን ችሎቱን የተከታተለው የኢትዮጵያ ኢንሳይደር ዘገባ አመልክቷል። የተከሳሽ ጠበቆች ከዚህ በተጨማሪም ደንበኞቻቸው የተከሰሱበት የሽብር ወንጀል አዋጅ ዋስትና የማያስከለክል አለመሆኑን አንስተዋል። አቃቤ ሕግ ያቀረበው የወንጀል ፍሬ ነገር ዋስትና የሚያስከለክል አይደለም የሚል ሙግት በችሎት ያቀረቡት ጠበቆች ተከሳሾች ቋሚ አድራሻና ሥራ ያላቸው፣ ቤተሰብ አስተዳዳሪ መሆናቸው እንዲሁም መልካም ስነ ምግባር ያላቸው መሆኑንም በመጥቀስ የዋስትና መብታቸው እንዲከበር ጠይቀዋል። የመገናኛ ብዙሃን ባለሙያዎቹ ጉዳያቸው በመገናኛ ብዙሃን አዋጁ እንዲታይ ሰኔ 23 ቀን 2015 በጠበቆች ጥያቄ ቀርቦ ነበር። ጠበቆቹ ለዚህ መከራከሪያ ያቀረቡት አመክንዮ ተከሳሾቹ በአቃቤ ሕግ ክስ የቀረበባቸው ሚዲያ አቋቁመው የተለያዩ እንቅስቃሴዎች ሲያደርጉ በነበረበት ወቅት መሆኑን ነው። ተከሳሾቹ በሙያቸው ጋዜጠኞች መሆናቸውም ጠበቆች የጠቀሱት ሌላ መከራከሪያ ነው። በሰኔ 23ቱ ችሎት መከራከሪያውን ያስደመጠው አቃቤ ሕግ በበኩሉ ተከሳሾች የተከሰሱት በዋና ወንጀል አድራጊነትና በሚሰጠው ውጤት ተካፋይ በመሆን ነው በሚል የዋስትና ጥያቄውን ተቃውሟል። በተጨማሪም ተከሳሾች ፈጸሙት በተባለ የሽብር ወንጀል የ217 ሰዎች ሕይወት ማለፉን በማንሳት የዋስትና ጥያቄ ውድቅ እንዲደረግ ጠይቋል። ከጋዜጠኞች ጋር በተያያዘ ለቀረበው መከራከሪያም እኛ የከሰስናቸው በጋዜጠኝነታቸው ሳይሆን የሽብር ወንጀል ፈጽመዋል በሚል ነው ሲል ለፍርድ ቤቱ አስረድቷል። በጠበቆች በኩል የተነሳው መከራከሪያ የሕግ መሠረት የለውም ሲልም ተከራክሯል። የግራ ቀኙን ክርክር ያደመጠው የፌዴራል ከፍተኛ ፍርድ ቤት የተከሳሾች የዋስትና ጥያቄ ሊታይበት የሚገባው የሕግ ድንጋጌን በተመለከተ በጠበቆች በኩል የተነሳውን መከራከሪያ ውድቅ አድርጎታል። የሽብር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ የዋስትና ጉዳይን በተመለከተ ልዩ ሥነ ሥርዓት ያላስቀመጠ መሆኑን የገለጸው ችሎቱ በአዋጁ ያልተሸፈነ ከሆነ መደበኛ ሕጉ ተፈጻሚ ይሆናል ሲል ችሎቱ የጠበቆቹን መከራከሪያ ያልተቀበለበትን ምክንያት አብራርቷል። ችሎቱ ተከሳሾች ዋስትና ሊፈቀድላቸው ይገባል በሚል በጠበቆች የቀረበውን መከራከሪያም መርምሮ ውድቅ ማድረጉን
በዛሬው ችሎት አስታውቋል። ችሎቱ ከዚህ ውሳኔ ላይ የደረሰው ተከሳሾች ያቀረቡት የዋስትና ክርክር የሕግ ክልከላ ያለበት ነው በሚል ነው። ይህን ተከትሎም በአካል ችሎት የቀረቡ ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ችሎቱ በሙሉ ድምፅ ወስኗል። ጠበቆችም የክስ መቃወሚያቸውን ለሐምሌ 5 2015 ለሚውለው ቀጣይ እንዲያቀርቡ ትዕዛዝ ያስተላለፈ መሆኑን የኢትዮጵያ ኢንሳይደር ዘገባ አመልክቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግሥታዊ ችሎት የዛሬውን ውሎ ከማጠናቀቁ በፊት ተከሳሾች እነሱን በተመለከተ በመገናኛ ብዙሃን የተላለፉ ዘገባዎች ላይ ላቀረቡት አቤቱታ ትዕዛዝ ሰጥቷል። ተከሳሾች ከዚህ ቀደም በነበረ ችሎት ፎቶግራፋችን ከጦር መሳሪያ ጋር ተቀነባብሮ ያለ አግባብ ተሰራጭቷል የሚል አቤቱታ በመገናኛ ብዙሃን ላይ አቅርበው ነበር። ጉዳዩን የተመለከተው ችሎቱ ተከሳሾችን በተመለከተ ከጸጥታና ደህንነት የጋራ ግብረ ኃይል የተሰጠ መግለጫ በሚል የኢትዮጵያ ቴሌቪዥን፣ ፋና ቴሌቪዥን፣ አማራ ሚዲያ ኮርፖሬሽን፣ ኦሮሚያ ብሮድካስቲንግ ኔትወርክ እና ዋልታ ቴሌቪዥን ያስተላለፏቸውን ዘገባዎች ከድረገጾቻቸውና ከየሚዲያዎቹ ቋት ወይም አርካይቭ እንዲያወርዱ ፍርድ ቤቱ አዟል። ይህ በእንዲህ እንዳለ ችሎቱ የዋስትና ጥያቄውን ውድቅ አድርጎ ትዕዛዞችን በሰጠበት ቅጽበት ተከሳሾች በጭብጨባ የታጀበ መፈክር አሰምተዋል። የተከሳሾቹ መፈክርና ጭብጨባ የችሎት ውሎ ተጠናቆ ታዳሚዎች ከአዳራሽ ከወጡ በኋላም አላቋረጠም ነበር ብሏል ኢትዮጵያ ኢንሳይደር በዚሁ ዘገባው። በቀጣይ ርዕሳችን መንግስት ስለ ወይዘሪት ብርቱካን። የኢትዮጵያ ምርጫ ቦርድ ሰብሳቢ የሆኑት ወይዘሪት ብርቱካን ሚደቅሳ ከኃላፊነታቸው ለመልቀቅ መወሰናቸውን ካስታወቁ በኋላ መንግስት በኃላፊነታቸው እንዲቀጥሉ ፍላጎት ያለውና ጥረትም እያደረገ መሆኑ ታወቀ። ወይዘሪት ብርቱካንም ለሕክምና ከሀገር የወጡ መሆኑን የታወቀው ቦርዱን ከአራት ዓመት በላይ ሲመሩ የቆዩት ወይዘሪት ብርቱካን ሚደቅሳ ከነሐሴ 1 ቀን 2015 ዓ.ም ጀምሮ ከኃላፊነታቸው ለመልቀቅ መወሰናቸውን ሰኔ 5 ቀን 2015 ዓ.ም ለሕዝብ ተወካዮች ምክር ቤት አፈ ጉባኤ ማሳወቃቸው ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ በጤና እክል ምክንያት ከኃላፊነታቸው ለመልቀቅ መወሰናቸውን ካስታወቁ በኋላ ለሰብሳቢነት በእጩነት የሚቀርቡ ግለሰቦችን ሊመከርበት እንደሚገባ የፖለቲካ ፓርቲዎች የጋራ ምክር ቤት ለመንግስት ጥያቄ ያቀረቡ መሆኑን ያመለከተው ሪፖርተር የቦርድ ሰብሳቢዋ ከስልጣናቸው የመልቀቃቸው ጥያቄ ተቀባይነት አግኝቶ በኃላፊነታቸው መቀጠል የማይችሉ ከሆነ መንግስት በእሳቸው ቦታ ለመመደብ የሚያቀርባቸውን እጩዎች የጋራ ምክር ቤቱ ሊመክርበት እንደሚገባ የጋራ ምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ ተናግረዋል ብሏል። የወይዘሪት ብርቱካን ከስልጣን የመልቀቅ ጥያቄን በተመለከተ ከአፈ ጉባኤው ጋር ተደረገ ባሉት ምክክርም ሰብሳቢዋ ከመንግስት የደረሰባቸው ጫና ለመኖሩንና ከሕክምና ከሄዱበት ሲመለሱ መቀጠል የሚችሉበት ሁኔታ ካለ እንዲቀጥሉ የሚል ሀሳብ መቅረቡን መረዳታቸውን ገልጸዋል። ይሁን እንጂ አዲስ ሹመት የሚከናወን ከሆነ ቦርዱን በሰብሳቢነት ለመምራት በእጩነት የሚቀርበው ወይም የሚመረጠው ግለሰብ ከማንኛውም የፖለቲካ ጫናና ግፊት ነጻ የሆነና ለምርጫ ጉዳይ ቅርበት ያለው እንዲሆን ምክር ቤቱ እንደሚፈልግ ዶክተር መብራቱ ያስታወቁ መሆኑን ሪፖርተር በዚሁ ዘገባው አመልክቷል። በተመሳሳይ የምክር ቤቱ ዋና ጸሐፊ ዶክተር ራሄል ባፌ በበኩላቸው ከአራት ዓመታት በፊት የቦርዱ ሰብሳቢ ሆነው የተሾሙት ወይዘሪት ብርቱካን መመረጣቸው በፓርቲዎች ተቀባይነት የነበረው ጉዳይ ቢሆንም ጠቅላይ ሚኒስትሩ የተፎካካሪ ፓርቲዎችን ቀርቶ የብልጽግና ፓርቲን እንኳን ሳያማክሩ በግል ውሳኔያቸው እንዲሾሙ ማድረጋቸውን ገልጸዋል። እንደ ምርጫ ቦርድና የሰብአዊ መብቶች የመሳሰሉ የዴሞክራሲ ተቋማት ከተጽዕኖ ነጻ ሆነው እንዲመሰረቱ ቢጠበቅም ሀገሪቱ አሁንም ከዚሁ ችግር አለመውጣቷን ዶክተር ራሄል መናገራቸውን ሪፖርተር አክሏል። ዶክተር ራሄል አክለውም ወይዘሪት ብርቱካን ከኃላፊነት ሲለቁ ቦርዱ ራሱን የቻለና ጠንካራ ሆኖ እንዲቆም መንግስት የሚጠበቅበትን ባለመስራቱና ስራው በግለሰቦች ላይ በመንጠልጠሉ አሁንም ሰው ሲለቅ ስጋቱ ቀጥሏል ብለዋል። በግለሰቦች ላይ መንጠልጠል አሰራር አዋጭ ስለማይሆን መንግስት በቁርጠኝነት ዘላቂና ጠንካራ ተቋማዊ ግንባታ ላይ መስራት እንዳለበት ተናግረዋል። መንግስት ለቦርዱ አዲስ ሰብሳቢ በሚሾምበት ወቅት በሚቀርቡ እጩዎች ላይ ተገቢ የሆነውን ምክክር ከፖለቲካ ፓርቲዎች የጋራ ምክር ቤት ጋር እንዲያካሄድም ጠይቀዋል። በተከታይ ርዕሰ ጉዳያችን የደብረ ኤልያስ ገዳም መነኮሳት ወደ ገዳማቸው መመለስ ጀመሩ። ከወራት በፊት በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ በሚገኘው ገዳም በፋኖና መከላከያ ውጊያ ገዳሙን ለቀው የነበሩት መነኮሳት ወደ ገዳማቱ እየተመለሱ መሆኑ ታወቀ። መነኮሳቱ መመለስ ጀምረዋል የተባለው ከገዳማቱ መካከል አንዱ በሆነው የብሔረ ብፁዓን አጼ መልካ ስላሴ ገዳም ነው። የምስራቅ ጎጃም አገረ ስብከት ጽሕፈት ቤት የተገኘው ዋቢ ያደረገው የአሚኮ ዘገባ እንዳመለከተው ከሆነ ባለፈው ጊዜ በገዳሙ በተከሰተው ከፍተኛ ችግር ምክንያት ከቤታቸው ወጥተው የነበሩ አባቶችንና እናቶችን ወደ ቀደመ ቦታቸው እንዲመለሱና
ገዳማዊ ህይወታቸውን እንዲቀጥሉ የማድረግ ሥራ በአገረ ስብከቱና በሌሎችም አካላት ትብብር እየተሠራ መሆኑን አመልክቷል። በዚህም ወደ ገዳሙ ለመመለስ ፈቃደኛ በሆኑ እናቶችና አባቶች የአገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዲዮናስዮስ ጸሎትና ቡራኬ በማድረግ ለመነኮሳቱ ሽኝት ያደረጉ መሆኑን መረጃው አመልክቷል። ገዳማውያኑ በሀገረ ስብከቱ ሊቀ ጳጳስ ጸሎትና ቡራኬ ከተቀበሉ በኋላ በሀገረ ስብከቱ ዋና ጸሐፊና በሀገረ ስብከቱ የገዳማት ክፍል ኃላፊ መሪነት ወደ ገዳማቸው እንዲጓዙ ተደርጓልም ተብሏል። ሌሎችንም አባቶችና እናቶች ወደ ገዳሙ የመመለስ ሥራ ተጠናክሮ እንደሚቀጥል የገለጸው ሀገረ ስብከቱ በችግሩ ምክንያት ከገዳማቸው ተፈናቅለው በተለያዩ አካባቢዎች ያሉ አባቶችና እናቶች እንደ ዛሬዎች ሁሉ ወደ ገዳማቸው እንዲመለሱ ጥሪ አቅርቧል። በዚሁ ውጊያ በተባራሪ ጥይት የሞቱና ጉዳት የደረሰባቸው መነኮሳት መኖራቸው የታወቀ ሲሆን እስካሁን ባለው ሁኔታ ስለ ሟችም ሆነ ጉዳት ስለደረሰባቸው መናንያን መነኮሳት በዝርዝር የወጣ መረጃ የለም። በቀጣይ መረጃችን ከህወሓት ተዋጊዎች ጋር በተያያዘ የተጠየቀው ግማሽ ቢሊዮን ዶላር። የቀድሞ ተዋጊዎች በሚል የህወሓት ታጣቂዎችን ጨምሮ በሀገሪቱ ያሉ በጦርነቱ የተሳተፉ ተዋጊዎችን ተሃድሶ በመስጠት ወደ ማኅበራዊ ሕይወታቸው ለመመለስ ያስፈልጋል የተባለው የገንዘብ መጠን ራስ የሚያስይዝ ሆኗል። በዚሁ ዙሪያ ኃላፊነቱን እንዲወጣ የተቋቋመው ብሔራዊ ተሃድሶ ኮሚሽን የሚያስፈልገኝ ይህንን ያክል ገንዘብ ነው በማለት እቅጩን ተናግሯል። ተሃድሶ ኮሚሽን በዛሬው ዕለት ይፋ ባደረገው አሃዝ መሠረትም በዋነኝነት የህወሓት ተዋጊዎችን ወደ ማኅበረሰቡ ለመቀላቀልና መልሶ ለማቋቋም የሚያስፈልገኝ አጠቃላይ የገንዘብ መጠን ከ554 ሚሊዮን የአሜሪካ ዶላር በላይ ነው ብሏል። ፈታኙ ጥያቄ ይህንን ያክል ከግማሽ ቢሊዮን ዶላር በላይ የሆነ ገንዘብ መጠን ማን ይሰጣል፣ ከየትስ ይገኛል የሚለው ጉዳይ ነው። ከዚህ ባለፈ ይህ ከፍተኛ መጠን ያለው የገንዘብ መጠን ባይገኝስ ምን ሊሆን ይችላል የሚለው ጉዳይም እንደዚሁ ፈታኙ ጥያቄ ሆኗል። ኮሚሽኑ ከሀገር መከላከያ ሰራዊት ጋር ባደረገው ትብብር 371971 ያህል የቀድሞ ተዋጊዎች መኖራቸውን አረጋግጫለሁ ብሏል። የተመዘገበው አሃዝ ይህ ቢሆንም ቁጥሩ ሊያሻቅብ እንደሚችል ተመላክቷል። በመጨረሻው ርዕሳችን ፑቲን ከብሪክስ ጉባኤ ራሳቸውን አገለሉ። ደቡብ አፍሪካ የፊታችን ነሐሴ የብሪክስ ሀገራት መሪዎች ጉባኤን ታስተናግዳለች። በዚህ ጉባኤ ላይ እንደሚሳተፉ ተገልጾ የነበረው የሩሲያ ፕሬዝዳንት ቭላድሚር ፑቲን እንደማይገኙ ስፑትኒክ ዘግቧል። እንደ ዘገባው ከሆነ ሩሲያ በዚህ ጉባኤ ላይ በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ትወከላለች ተብሏል። ደቡብ አፍሪካ የዓለም አቀፍ ወንጀለኞች ፍርድ ቤት ወይም የአይሲሲ ፈራሚ ሀገር መሆኗን ተከትሎ የእስር ማዘዣ የወጣባቸው ፕሬዝዳንት ፑቲን ወደ ግዛቷ ከመጡ አስራ የማስረከብ ግዴታ አለባት። የአገሪቱ ፕሬዝዳንት ሲሪል ራማፎዛ ፕሬዝዳንት ፑቲንን ማሰር በሩሲያ ላይ ጦርነት እንደማወጅ ይቆጠራል ሲሉ ከሰሞኑ ተናግረዋል። በሩሲያ፣ ቻይና፣ ህንድ፣ ብራዚልና ደቡብ አፍሪካ አማካይነት የተመሰረተው ብሪክስ የተሰኘው ጥምረት በምዕራባውያን የበላይነት ይመራል ያለውን የዓለም ስርዓት ለመቀየር አልሟል። ብሪክስ የራሱ የሆነ የመገበያ ገንዘብ ለማስተዋወቅ እየሰራ ሲሆን የዲዶላራይዜሽን ወይም ዶላርን ከመገበያነት የማስወጣት ዘመቻን ይደግፋል። ኢትዮጵያን ጨምሮ በርካታ ሀገራት ብሪክስን ለመቀላቀል ማመልከቻ አስገብተዋል። ፕሬዚዳንት ፑቲን በቀጣይ ወር በጆሃንስበርግ በሚካሄደው የብሪክስ ጉባኤ መታደም እንደሚፈልጉ ተገልጾ ነበር። ሆኖም የዓለም አቀፍ የወንጀለኞች ፍርድ ቤት የእስር ማዘዣ ያወጣባቸው መሆኑና ደቡብ አፍሪካም ፈራሚ ሀገር እንደመሆኗ ፑቲንን በቁጥጥር ስር አውላ አሳልፋ እንድትሰጥ ትገደዳለች። የፕሬዝዳንት ሲሪል ራማፎዛ አስተዳደር ፑቲንን በቁጥጥር ስር አውሎ ችግር ውስጥ መግባት እንደማይፈልግ የትላንቱ የፕሬዝዳንቱ መግለጫ ያመላክታል። የሀገሪቱ ዋነኛ ተቃዋሚ ፓርቲ ዴሞክራቲክ አላያንስ ግን የራማፎዛ አስተዳደር ፑቲንን እንዲይዝ ጉዳዩን በፕሪቶሪያ ወደሚገኝ ፍርድ ቤት በመውሰድ ጫና እያደረገ ይገኛል። ራማፎዛ ለፍርድ ቤቱ በሰጡት የጽሑፍ ምላሽ ፕሬዝዳንት ፑቲንን መያዝ የዩክሬንን ጦርነት ለማርገብ አገራቸው እያደረገች የምትገኘውን ጥረት እንደሚያሰናክል ነው ያብራሩት። ደቡብ አፍሪካን ጨምሮ 6 የአፍሪካ ሀገራት መሪዎች የሩሲያና የዩክሬን ፕሬዝዳንቶች ያነጋገሩ ሲሆን ከአንድ ዓመት በላይ ያስቆጠረውን ጦርነት ለማስቆም ዲፕሎማሲያዊ ጥረት በማድረግ ላይ ናቸው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።